ወደ ኋላ መለስ ብላችሁ የዛሬ ሁለት አመት ከውጭ ወራሪ ሊያጠቃን ያስባል ይፈልጋል ይዘጋጃል የውጭ ወራሪን አስቀድመን መከላከል ስላለብን ትጥቃችን እናውጣ ወታደሮቻችን እናውጣ የሚለው ጥያቄ ምን ያክል እንደተወያየንበት አስታውሱ ልናውጣ ስንሞክር አትችሉም የተባለ ወጣቶች እየተኙ ትጥቁም የኛ ነው ሰራዊቱም አይወጣም ኦልሞስት ሁለት ዓመት የነበረው ክርክር በኋላ አግጦ አፍጦ እስከመጣው ግጭት ጊዜ ድረስ የነበረው ሁኔታ ትጥቆቻችን እናውጣና አታውጡም ነበር ይህን ታስታውሳላችሁ ይህ ጉዳይ አሁን በተካሄደ ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል ምንፈልገውን አውጥተናል ሰራዊታችንን ማውተናል ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል ትናንት ካየኋቸው አንዳንድ ሪአክሽኖች በመነሳት ህዝቡን እንድታስተምሩ እናንተም እሳቢያችሁን እይታችሁን እንድታስተካክሉ ጥቂት ነገር ማለት ትፈልጋለሁ ትናንት ወታደር ወጣ ሲባል አማራ ጉድፈላ ተካድክ ጠፋ ምናምን የሚሉ አክቲቪስቶች ጋዜጠኛን የሚሉ ሰዎች ስልክ ያላቸው ሰዎች ነበሩ ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን ዲና ያደረገ ዲና ያደረገ ዲናይ ማድረግ ብቻ አይደለም ጠፍተሃል ወድቀሃልና እኔን ካልሰማህና ካላየኝ ዋጋ የለህም አይነት በውድቀት በስንፍና ውስጥ ጎልቶ የመታየት መሻት በነገራችን ላይ እዛ አካባቢ ሄዳችሁ አይታችሁ ይሆናል የአርማጮ የወልቀይት የጠቀዴ ህዝብ እንኳን አሁን ባለው ሁኔታ ባለፉት ሰላሳ አመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበግ ድርሶ መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ ዛሬም ሸብረክ ያለ አካባቢ አይደለም በትንሹም የሚል አካባቢ አይደለም ይሄ ነገር ለኛ ፖለቲካ ሊሆን ይችላል ለኛ ቁማር ሊሆን ይችላል ነገር ግን ለልጆቻችን ምን እያልናቸው ነው አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ ይያልነ ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል የሚዲያ ሰዎች እንደዚህ አይነት ናሬሽን ፈሪ አንድን አካባቢ አግሉቶ የሚያዩ ራሳቸውን አኮስሶ የሚያዩ ትውልድ የመፍጠር አንድ ጡብ እንደሆነ ማሰብ ያስፈልጋል ሁለተኛው የዛሬ ሁለት ዓመት ያለው የኃይል ሚዛን ኢኮኖሚክ ዝግጅነት የሚሊተሪ ዝግጅነት የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳድር አይመጣጠንም አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው በአጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ ይችላሉ የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም በነዚህ ምክንያቶች እንደነዚህ አይነት ናሬሽን የማሸነፍና የመሸነፍ መሆኑ ብቻ ሳይሆን አንድን ህዝብ እንደ ህዝብ በስጋት በጭንቀት እንዲኖር የሚያደርጉ ስለሆነ ጋዜጠኞች ይሄንን ነገር በከፍተኛ ጥንቃቄ እና ማስተማር ይጠበቅባቸዋል እውነትም አይደለም ድሎችንም የሚያራክስ ስለሆነ ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል እናንተም ተደናግጣቸዋል። መቀሌ የዛሬ ሰባት ስምንት ወር ስንሄድ የነበረው ግጭት የስበት ማዕከል የመንግስት ማዕከል የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 8 የሚጠጉ ሰዎችን ከመጨመሩ ውጪ ከአብያዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም የስበት ማዕከልነትን አጥቷል አሁን ባለው ተጨባጭ ሁኔታ በተለየ መንገድ የምናየው ነገር አይደለም መቀሌ ወይም አብያዲ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በሚሊተሪ እይታ ሲታይ ምንም ነገር የለው የተለየ ስበት ማዕከል የሚያደርገውና የሚያጓጓን እንደሄድንበት ጊዜ የሚያጓጓን ነገር የለውም። አንደኛ ኦኩፔሽን አይደለም አላማችን ትጥቃችን ተይዟል ወስታደራችን ተይዞብናል ሰዎች ህግጥ ጥሰዋል ነው የነበረው እንጂ መቀሌን ነፃና አውጣ ብለናል ነበር መሄን ነው ታቃላችሁ ይሄን ተሳትፋችሁበታል አሁን ግን ለመውጣት የወሰንባቸውን ውሳኔዎች በተወሰነ ደረጃ አነሳላችኋል እነዚህ ናሬሽኖች እርማት ስለሚፈልጉ ነው ያነሳሁላችሁ ሁለተኛው ጠላት አሸንፌ መትቼ ነያስኩት ይላል ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም ጠላት በነገራችን ላይ ተሸንፎ ያቀም እኛ መቀሌ እኮ አንድ ሳምንት እንድንዝናናበት ፈቅደውልን የገባ ነው እንጂ ተሸንፎ አይደለም በየቀኑ ይደመስሱናል በየቀኑ ያጠፉናል በየቀኑ ይገሉናል በየቀኑ እኮ ምን ሸነፈው በፌስቡክ እና በትዊተር እና ብዙ ሰርፕራይዝ በተለይ እናንተን የሚያደርግ አይመስለኝም ምክንያቱም እያጠቃን ስንሄድ እንኳን እናንተ በቅርበት ሪፖርት እያደረጋችሁ የሚዘገበው ነገር አሸነፍን ሀያ 3ስተኛ እንደመሰስን ሀ አምስተኛ እንደመሰስን እንትናን ገደልን አባውን ገደልን በጫን ማድረክን አታቁሜ ይህ ኃይል አሁንም ቢዋሽ መደነቅ የሚያስፈልግ አይመስለኝም። ነገር ግን ከሚዲያ አንጻር ቅድም እንዳነሳሁት ናሬሽን አደገኛ ችግራል ሳታቁ ወይም የእኛ ጓደኞች ሳያቁ የሚያጠፉት ጥፋት የጠላትን የተዛባ ዜና የማባዛት የማድረስና የወገንን የማራከስ በሽታ ልክ እንደ ኮሮና ነውኛ ውስጥ ያለው። ጠላት አንድ ውሸት ሲዘራ ሁሉም ፎርማል ኢንፎርማል ሚዲያ ጆሮ የሚሰጠው የሚያባዛው እሱን ነው ምን ማለት ነው የከሚዲያ አንጻር ጠላት ደጋግሞ የሚነግርህ በውስጡ ያለውን መሻት በውስጡ ያለውን ድካም በውስጡ ያለውን ስንፍና ሲተነፍስ እሱ ነው የምታስተጋባለት ማለት ነው። አንዱ በዚህ ጦርነት ከሳይኮሎጂካል ዋርፌር አንጻር አሁንም ትምህርት መውሰድ ያለብን ከየትኛውም ወገን ይሁን የራስን ድል ለማግዘፍና ሌላውን ለማኮሰስ የሚደረጉ የውሸት ፕሮፓጋንዳ ስናይ አይተን አላየንም ሰምተን አልሰማንም በማለት ብቻ ልንቀጣው እንችላለን ብዙ ባየን ቁጥር ግን ተመልካች አለው የሚል እሳቤ ስለሚፈጥር ውሸት የለመደ ሰው በየቀኑ እየዋሻ ይቀጥላል ውሸቱ እንዲቀጥል ደግሞ እኛ ተባባሪዎች ነበርን ማለት ነው አሁንም ይታያል ይሄ ዝንባሌ የሚዲያ ሙያተኞች ይህንን ማወቅ መከላከል ማስተማር አለባችሁ የምንፈልገውን ነው ደጋግመን የምንናገረው እንጂ የሚሰድበንን የሚቀጥፈውን የሚዋሻውን የምናስተጋባ ከሆነ የሚዲያው ጉዳይ በታጠረ ቦታም ይቀመጥ አይደለም ከቁጥጥራችን ውጭ በጣም በርካታ ሰዎች የሚያዩት ነው ህጻናትም ጭምር በዚያ ምክንያት የተሳተ ታሪክ እንዲያድር ስለሚያደርግ ጥንቃቄ ማድረግ ይኖርብናል የቲፔሌፍ ዓላማ ማሸነፍ አይደለም ማሸነፍ አይደለም በተደጋጋሚ ሰሞኑን ሲናገሩ ሰምታችኋል እንደ ከዚህ ቀደሙ መንግስት ንሁን ወይ ምናምን አይደለም አመድ ሆኛለውና ተያይዘን አመድ እንሆን አቧራ ለብሻለውና ተያይዘን አቧራ እንልበስ ተከስክሻለውና ተያይዘን እንከስከስ ፓራሹት የሚባል ነገር እንዳላይ የሚል ታክቲክ ስትራቴጂና ስራ ነው የሚሰሩት ይሄ ነው አላማቸው ለዚህ ማሳያ በጣም ብዙ ነገር ላነሳላችሁ ይችላል አሁን ኢትዮጵያ ውስጥ ኮሮና አለ እግዚአብሔር ይመስገን ኮሮናው በተባለው ልክ አይደለም ግን አለ ሰዎች የኢትዮጵያ መንግስት ኦክሲጅን በበቂ ማቅረብ አለበት ብለው ይጠይቃሉ ትሰማላችሁ ሙያችሁም ስለሆነ በሌላ መንገድ ህዳሴ የሚባል የሁላችሁም ህልምና መሻት ፍላጎታል ሰዎች ህዳሴ ያልቆ ኃይል እንዲያመነጭ ይፈልጋሉ በሌላ በኩል ከህዳሴው ጋር ተያይዞ ባሉ አንዳንድ ጉዳዮች አርባ ሺ አምሳ ሺ ኢትዮጵያውያን ወደ ሀገራቸው ይመለሱ በዚህ እናስጨንቃቸው ብለው ሰዎች ይመልሳሉ እነዚህ ሰዎች ማምጣትም ትራንስፖርት ማድረግም በተወሰነ ቀናትም ቢሆን መቀለብም የመንግስት ዳ ነው ኢትዮጵያ ኮሮና ህዳሴ የሚሰደዱ ሰዎች ብቻ ሳይሆን በኢንፍሌሽን ምክንያት በከተሞች ገበያቸው ዝቅተኛ የሆኑ ሰዎች ምናልባት እናንተን ጨምሮ በቀን የአማራቸውን ለመብላት ይቅርና የሚያውላቸውን ለመብላት የሚከፍሉት ነገር ከአቅም በላይ የሆነ ሄዷል ይህ ማለት ስንዴ የተወሰነ ዘይት የተወሰነ ስኳር የተወሰነ ብናስገባ እንኳ። አሁን ባለው ኢንፍሌሽን በተወሰነ ደረጃ ሊያረጋጋው ይችላል ይሄ ሁሉ ጉዳይ እያለብን ባለፉት ስምንት ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን ምግቡን ልብሱን አይመለከትም ከዚህ ውጪ መንገድ መብራት ጤና ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከመቶ 100 ብር በላይ ትግራይ ውስጥ አወጣናል 100 ቢሊዮን ብር 1ቶ ቢሊየን ብር ማለት ዘንድሮ የምንይዘው በጀት 20% ማለት ነው 1 1ቶ ቢሊየን ብር ማለት ለትግራይ ከምን ዓመታዊ በጀት ከ13 14% እጥፍ በላይ ትልቅ ማለት ነው 8 ቢሊዮን ነው የምንይዘው ይዞ 100 ቢሊዮን ብዙ ነው ይሄን ሁሉ ወጪና ድካም ካደረገን በኋላ ግን በአንድም አካባቢ በኢንተርናሽናል ኮሚኒቲው በማንም ኃይል መብራት ለመቀጠል ሰዎች እየሄዱ ሞተዋል ምግብ እያዳረሱ ስንዴ እየሰጡ ተገለዋል ስልክ ሌሎች ኢንፍራስትራክቸር ለመገንባት ሄደው ብዙ አደጋ ደርሶባቸዋል አንድም ሰው በጥሩትስ የሠራችሁ ነው ቀጥሉበት በርቱ የሚል አልገጠመንም ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው በእናንተ ምክንያት ህዝቡ ወደ ችግር እየገባ ነው አክሰስ ከለከላችሁ ኮሚኒኬሽን እንደዚህ ያደረጋችሁ ውጊያ አላቆማችሁም የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት ይሄ ሳያንስ እኛ ከሄድን በኋላ ይዘውን ይዘን የምንመታውን መተን ተጥቆቻችንን ወስደን የመቆየት ዓላማ አልነበረንም ምክንያቱም ፍላጎታችን መጀመሪያም ወተን ወደ ሌሎች ግንባሮች መዞር ነበር ሌላ የሚያሰጋን ኃይል ስላለ ለዛ ዝግጅት ያስፈልገን ነበር የፕራዮሪቲ ጉዳይ አለ አንድ ሀገር ዛሬ ያላት ፕራዮሪቲ ነገ ካላት ፕራሪቲ ይለያል ዩኒቨርስቲ ያለ ሰው ጋዜጠኛ መሆን ቢመኝም ዛሬ አግባ ብትለው ግዴ ለመጀመሪያ ስራ ሊያዝና ከዛ ገባለሁ አላገባም አይልህም ግን መጀመሪያ ስራ ሊያዝ ይላል ሀገርም እንደዛ ናት ቀደም ተከተላላት ፍላጎቶቿን በቅደም ተከተል ሃንድ ለምታረጋው አምና እንደምንሰጋው አይነት ስጋት በኢኮኖሚም በወታደርም በምንም ስለሌለን አሁን ያለብንን ስጋት ተነዛ በንጋጋት ሁለቱንም ያጣ ከመሆን ያለፈ ጥቅም አይገኝበት ምክንያቱም ፋቲግ ውስጥ ገብተናል መጀመሪያ እንደ መንግስት ዩኒፎርም የለበሰ መስመር ያለው የሚቆምበትን የሚያቅ ጦር ነው የገጠመን 15 ቀን 20 ቀን የፈጀብን እንደዛ ያላለው ውጊያ እንብዛ ማለት ቀጥሎ በተወሰነ ደረጃ ቢቀንስም በሽፍታነት መልክ የተደበቀ ግሩፕ ነው የገጠመን እሱንም እየፈለጉ ከመልካ ምድሩ አንፃር የሚያስቸግር ቢሆንም የተወሰኑ ለመያዝ አንዳንዶቹን ለመደምሰስ ተችሎ ነበር ቴክኖሎጂ መጠቀምም ስለሚያስችል አሁን ያለው ውጊያ ግን ተቀይሯል አሁን ያለው ውጊያ የትኛው መንደር ወታደር ሲሄድ ምንም ጠላት አያይም ህዝብ ነው የሚያየው እዛ የገባ ወታደር ቁጥሩ ያነሰ ከሆነ በአህዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጨፉታል ለምሳሌ አንድ መንደር የገጠመን ወታደሩ ሲሄድ ጁንታው ሰው ይገላል ይረሽናል አልደገፉኝ የሚላቸውን ሰዎች ከቤተሰብ አውጥቶ ህዝብ እያየ ይረሽናል እየረሸኑን ነው ጥበቃ አታደርጉልንም ብለው ጠየቁ ወታደሩን ወታደሩ እንደምታውቁት ለምሳሌ 50 ሺህ ወይም መቶ ሺህ እንኳ ቢሆን ትግራይ ያለው ወታደር ዝም ብሎ ሺው መቀሌ ሀያሺ ዋር ካልተቀመጠ በስተቀረ ሁሉን ተራሮች የሚያካልል ከሆነ የግድ መቶ ሀምሳ ሁለት መቶ ካልሆነ በስተቀር አይቻልም ተበጣጥሶ የሚንቀሳቀሰው እና በዛ መንደር ጠብቁን መጥተው ይገሉናል ብለው መከላከያን ሲጠይቁ መከላከያ አምኖ ተቀበላቸውና የተወሰነ ሰው በቁጥር ከሀያም ብዛም የማይበልጡ ሰዎች አስቀምጦ አሰሳውን ቀጠለ ጠዋት ጠብቁን እንዳትሄዱብን ያሉ ሰዎች ከሰዓት እነዚያን ጥቂት ሰዎች በብዛት ወጥተው ፈጇቸው ይሄ ነገር ከቦታ ቦታ እየበዛ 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 ሲሄድ በዚች 1520 ቀን የነበረው የውጊያ ሁኔታ ዝርዝሩን ባላነሳላችሁም አንድ የታጠቀ ሰው የሆነ የተከማቸ ኃይል ይመጣበታል ብዙ ሰው ገሎ ጥይት ጨርሶ የሚሞትበት በጣም ብዙ ማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል ለምሳሌ የብርጌድ ኮማንድ የፈጥሮ ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው ዋናው ኃይል ይሰማራል በየተራራው እዛ አካባቢ ላይ እነዛን ሰዎች ባልኳቹ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ ብዙዎች ገለው ጥይት ጨርሰው የተያዙ ያሉ አሉ። ይሄ ጉዳይ ኢንሲደንት ሲሆን ችግር የለውም። አንዳ ነው ሲያጋጥም ገምግሞ ይስተካከላል በኋላ በኋላ ግን እንደ ባህል ስለሆነ በተለይ መቀሌ ላይ ግልጽ እንድትሆኑ እዛ የነበረን ኃይል ትልቅ ነው ወደ አራት ክፍለጦ ይጠጋል መቀሌ አካባቢ ያለን ከ20 ሺህ በላይ ነው እንኳን ጁንታው ምንም ነገር ቢሆን ራሱን ለመከላከል ከፍተኛ ብቃት አለው ነገር ግን ይሄ ቅድም ያልኳችሁ ስሜት በከፍተኛ ደረጃ አርሚ ውስጥ ገብቷል ሁሉንም የሚያየውን ሰው ጠላት ነው ብሎ አስቧል አንዳንድ ቦታ ቄሶች ክላሽ እና ማይክሮፎን ይዘው ተነስ ብለው ሲሰብኩ ሰምቷል በጣም በርካታ ቤተክርስቲያን ሰዎች ሞተው ተቀበሩ የተባለበት ቦታ ያው ታቃላችሁ ቤተክርስቲያን ወይ መስጂድ ሰው ሲቀበር ጉድጓድ መቆፈር በኢትዮጵያ ባህል ው ይገባችኋል ግን ልክ እንደ ሰው ሬሳ የተቀበረው አብዛኛው ትጥቅ ነው በየቦታው ሰው ሞተ እየተባለ ትጥቅ ይቀበራል መቀለ ያለው ጦር ምናልባት ሳምንት ብናቆየው የዚህ ቤት ድንጋጤ መቶ የተገላበጠ ይሆናል ለአንድ ወገን ገብተ የምትዋጋው ለምሳሌ ሻቢያ ጋር ስንዋጋ መጀመሪያ ባድመ ላይ ተዋጋን ቀጥለን አልፈን ተኮምቢያ ባሬንቱ ስንደርስ እንድንመለስ የተወሰነበት አንዱ ምክንያት ከደጀን እየራቅን ሄድን ባድመ ያለን ግን ከፊት ያለው ይዋጋል ሲቆስል ችግር የለም ወደኋላ ነው ከኋላ ደጀን አለ ተገን አለ ውጊያ በእንደዛ አይነት ሁኔታ ካልሆነ ፋቲግ ነው የሚሆነው ድሮ እንደተዋጋ ነው አስራ ምናምን ዓመት ስንጋጋጥ ነው የምንለው እኛ የወሰንነው የሀገር መከላከያ ሰራዊት ማስ የሆነውን ህዝብ እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱም የሚሸማቀቅበት አለምም በብዙ ዱላ ኢትዮጵያ ላይ የሚነሳበት ነገር ከሚፈጠር ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን ይወሰን እርግጠኛ ነኝ 15 ቀን አንድ ወር ሁለት ወር ስንቆይ እናየዋለን የመከላከያንና የኢትዮጵያ መንግስት ጥረትና ድካም በብዙ እጅ ሴንስ ማድረግ ሲጀምርና ለሞተውም ለተራበውም ለቆሰለውም ለእያንዳንዱ ጉዳይ ወንጀለኛ የሆነው የሌለውን ሀብት እያፈሰሰ ያለው ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም ሚሳኤሉን አወተነዋል መሳራችን አወተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም ከዚያ በተጨማሪ ደግሞ አሁን ባለ ሁኔታ ቅድሚያ የምንሰጠው ቢያንስችን ክረምት ቅድሚያ የምንሰጠው ሌላ ጉዳይ ስላለን ገንዘባችንም ሰዋችንንም ትጥቃችንንም ቆጠብ አድርገን ወደ ዋናው ጉዳይ ብናተኩር ይሻላል በሚል ነው ይሄ ባይሆንስ የዛሬ ውሳኔ የጊዜ ጉዳይ ነው ወያኔ ከደርግ መንግስት ጋር ኢትዮጵያ ጥቅደም ጋር በነበረ ውጊያ የማሸነፊያው አንዱ እና መሰረታዊ ነገር የደርግ ትጥቅ የደርግ ስልጠና የደርግ ቀለብ እየበላ ነበር ወታደር ከመረከ በኋላ አሰልጥልን ይለዋል ያሰለጥናል። ትጥቁን ይወስዳል ስንቁን ይወስዳል እሱን እየያዘ ነበር ወያኔ ወደ ተደራጅ አቅም ያደገው አሁን የፋሺዝም መልክ ሲኖረው አንዱ ያየነው ነገር ልብስ መስረቅ ውሃ መስረቅ የተገኘውን ነገር ጎማ ካለ ማስተንፈስ መኪና ምሄድ ከሆነ መንገድ ላይ መኪና ድንጋይ መደርደር እና እንቅስቃሴ መቅታት እየዋልን እያደርን ብሄድን ቁጥር የምናስታጥቅ ሆን ከምግብ አንጻር አንድ ፋሚሊ አምስት ቤተሰብ ካለው ሰባት ስምንት አስር ብሎ ያስመዘግባል የአስር ሰው ይወስዳል አምስቱን ይበላል አምስቱን ለጁንታው ይሰጣል የመከላከያ ሰራዊት አንዳንድ ቦታ በኋላ እነሱ ይናገሩታል አራት ቀን አምስት ቀን በኮንቲኒስ ኢንጌጅመንት ውጊያ ሲኖር ውሃ እንዳያገኙ ይደረጋል ጁንታ የምንለው ኃይል ግን ሀይላንድ የስ ይጠጣል ማስተናገድ የለብንም በሚል ለሳምንታት ስንወያይ ቆይተን ነው ትናንት መቀሌ ስንወጣ መቀሌ ተያዝ የተባለው አንድም የጁንታ ኃይል ቅድም እስከመጣሁበት ጊዜ ድረስ መቀሌ የደረሰ የለም ከመቀሌ እየወጣ የጨፈረው እዛው ተከማሽቶ የነበረ ክላሹ ምናምን የደበቀ ኃይል ጊዜ የሚጠብቀው ኃይል ነው አዲግራትን በቀደም ያያችሁት አሁንም ያያችሁት እኛ ስንዴ እየሰጠን እኛ ዞር ስንል የሚጨፍር ከሆነ የጥሞና ጊዜ ያስፈልገዋል ማለት ነው መያዝ የሚገባና መቆየት ያስፈልጋል የምላቸውን ቦታዎች እንይዛለን ወደዛ በተደራጀ መንገድ የሚመጣ ኃይል ካለም በከፍተኛ ደስታ እናስተናግዳለን ምክንያቱም የእኛ ችግር ያ አይደለም የእኛ ችግር ህዝባዊ የሆነው ምልከታ ነው እንደዚህ አይነት ውሳኔ ሲወሰን ኢትዮጵያውያን ቶሎ የማሸነፍ ፍላጎትና ሳቤ ስላላቸው ለመቀበል ይቸገራሉ ግን እኛ መሪ የሆነው በእንደዛ አይነት ስሜት ልንነዳ ሳይሆን ቆም ብለን ኢትዮጵያን የሚያሻግራትን ነገር ለመወሰን ነው ኤርትራን ምናስገነጥል ከሆነ ያ ሁሉ ውጊያ አስፈላጊ አልነበረ ኪሳራን ኢትዮጵያን ኢትዮጵያዊነትን ማንም አያሸንፍም ኢትዮጵያና ኢትዮጵያዊነትን አሸናፊ የሚያደርገው ግን ፈጣሪ መፍራት መጸለይ ኢትዮጵያ ነጥብ አሸናፊ የሚያደርገው የአባቶች ብልሃትና ዊዝደም መጠቀም ኢትዮጵያን አሸናፊ የሚያደርገው የጎሮምሶችን ጉልበት መጠቀም ኢትዮጵያን በአንድ ናሬሽን ማምጣትና ማስተባበር ነው እንጂ አንድ የገብቼ በታለውና ዝም ብዬ ላፋለው ብሎ መጋጋጥ አይደለም አሁን ዊዝደም ያስፈልገናል ኢትዮጵያ ትበለጽጋለች ህዝቦቿም ተለውጠውና ያለን አስደማሚ ድሎች አስመዝግበናል ይህ ይቀጥላል የእናንተ ሚና ግን ከፍተኛ ስለሆነ ልባችሁም አእምሯችሁም ነገን አሻግሮ የሚያይ ባለብሮ አእምሮና በዚያ ልክ የምትመላለሱ ጀግኖች እንድትሆኑ አደራላለሁ አመሰግናለሁ 明日は昨日。<laughs>